በስማ ወወልድ ወንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዛሬው የዝግጅት መርሃ ግብር ሰሞኑን በቤተ ክርስቲያናችን ላይ የተነሱ አንዳንድ ጉዳዮችን የሚመለከት ጽሑፍ ይዘንላችሁ ቀርበናል። ተከታተሉ። ስለ ቅዱሳኑ የሚነሱ ትችቶችን ሰምቶ የተረዱትን ሐሳብና እውነት በጨዋነት እና በስርዓት አለመጻፍ ወይም አለመናገር የሚነሱት ነቀፌታዎችና ትችቶች አንድም ትክክል ናቸው ብሎ እንደመቀበል፣ ሌላም ደግሞ የእምነትና የህልውና ጉዳይ የሆነ ነገር ቀለል አድርጎ እንደመመልከት ይቆጠራል። ትውልድ ሁሉ ያመሰግኑኛል እንደተባለ ሁሉ እኔም የትውልዱ አንድ አካል ነኝና ይህንን ጽሑፍ ለማዘጋጀት ተነሳሁ። ይህንንም እንዳደርግ ገፊ ምክንያት ከሆኑኝ አጋጣሚዎች መካከል ሰሞኑን የእመቤታችን ቅድስት ድንግል ማርያምንና የቅዱሳኑን ክብር የሚነካና ለቅዱሳኑ የሚቀርብ ምስጋና፣ ስግደት፣ መታሰቢያ፣ አድናቆት ወዘተ ሁሉ የክርስቶስን የጌትነት ሥልጣን መጋፋት፣ ጣዖት ማምለክ ነው ወዘተ እያሉ በተለያዩ ትችቶች የተሞሉ ቪዲዮዎችን በማኅበራዊ ሚዲያ ትስስር ገጾች ላይ ሲዘዋወሩ ስመለከት ትክክለኛ ሐሳብ አለመሆናቸውንና የተሳሳቱ ትንታኔዎች መሆናቸውን እንደዚሁም እኔ በምዕመንነት በምሳተፍበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ውስጥ እንደሌሉ በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት ሶስት ብል በባህሪ በህልውና አንድ አምላክ ብዬ አምኜ ረዴተ እግዚአብሔርን አጋዥ በማድረግ ሐሳቤን ለመግለጽ እጀምራለሁ። እርግጥ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ ያሉ ብዙ ሊቃውንት ብዙ ያስተማሩና የገለጹ ቢሆንም ነገር ግን በየዘመኑ የሚነሱ ንስጥሮሳውያን በቅሰጣና በማጭበርበር የሚኖሩ አጉራ ዘለሎች ለሚያነሱት ለአቅመ ምንፍቅና ደርሰው የሊቃውንትን ጉባኤን መጥራት ለማያሻቸውና ልቦናን በማቅናት ብቻ ሊመለሱና ምስጢራቸውን በቀላሉ ልንረዳ የምንችላቸውን ሐሳቦች ላይ የራሴን መረዳት ለመስጠት እሞክራለሁ። ይህንን ጽሑፍ ለማዘጋጀት ገፊ ምክንያት የሆነኝን ጉዳይ ከላይ ለመግለጽ እንደሞከርኩት በተነሱት የተሳሳቱ ሐሳቦች ላይ አስረጂ ይሆኑልኛል ያልኳቸውን ሐሳቦች ምዕራፍና ቁጥር ከታላቁ መጽሐፍ ቅዱስ ሳላጣቅስ በሕይወቴ ውስጥ ያየኋቸው ምስክርነቶችና ዐይንን ገልጦ ጆሮን አቅንቶ በማየትና በማዳመጥ ልንረዳቸው የምንችላቸውን ቀጥተኛ የሆኑ ሐሳቦች ዋቢ በማድረግ ለማስረዳት ሞክራለሁ። እኛን ፈጥሮ ካለመኖር ወደ መኖር ያመጣን ፈጣሪ ብለን የምናምነው መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ስፋት፣ ስለ ምሕረቱ ብዛት መለኪያ መጠን የሌለው የገባውን ቃል ኪዳን ላይፈጽም ዘንድ በባሕሪው ውሸትና ዝንጉነት የሌለበት ለጌትነቱ ምንም ጥርጥር የሌለው ወዶና ፈቅዶ እናት ትሆነው ዘንድ የመረጣት እናቱን ምን ያክል በቸርነቱና በጸጋው ሊያከብራት እንደሚችል እንዴት ሊሰወርብን ይችላል? ለነቢያትና ለሐዋርያት ከተሰጣቸው ክብር ይልቅ የእናትነት ክብር አይበልጥምን? እኔና እናንተን በምግባር በሐሳብ ድዊ ያለሆን ነው የሰናፍጭ ቅንጣት ታህል ብቻ እምነት ብታሳዩ ብዙ ተአምራት ታደርጋላችሁ ከተባለን በንጽህናና በድንግልና ተገኝታ ሥጋ ከለበሰ የሰው ልጅ ያስፈልግ የነበረውን የመዳን ፍላጎት ማሟያና የመዳናችን ቀን ማስጀመሪያ የሆነችው እናቱን በየትኛውም የተአምር መጽሐፍ ላይ ተጽፎ የሚገኝ ተአምር አታደርግም ብሎ ለማሰብ እንዴት ይቻላል? መልአኩ በጸጋው የተሞላች እናት መሆኗን ምስክር የሆነላት እናት ነች ብለን ካሰብን ተአምር የማድረግን ጸጋ ከጸጋዎች ሁሉ ለይቶ እንዴት ልታጣው ትችላለች? እንደኔ ግምት በተሰጣት ጸጋ ተአምር የማድረግ ጉድለት እንደሌለባት አለማወቅ ሳይሆን እያንዳንዱ ተአምር የማድረግ ጸጋ የሚውለው የግብር አባታቸውን ሴራ ለማፈራረስ የሚያገለግል መሳሪያነት በመሆኑ የተለያዩ የማደናገሪያ ስልቶችን በመጠቀም ጥላሸት በመቀባትና በማዳከም ከምድረ ገጽ የማጥፋት እኩይ ዓላማን የያዘ ዘመቻ ነው።
እኛ የቅዱሳኑ ልጆች የሆነው ደግሞ ከተደረገው እያንዳንዱ ተአምር ጀርባ በተፈጸመው ድንቅ ምስጢር እንደነቃለን እንጂ በሚነሱ ትችቶችና መሰረተ ቢስ አሉባልታዎች አንነዋወጽም። የተሰራነውም በቅዱሳን መላእክት በነቢያት በሐዋርያት በጻድቃን ሰማዕታት መሰረት ላይ ስለሆነ መናወጽ የሚለው ነገር ለተሰራንበት ማንነትና ባህሪ የማይስማማና የማይመጥን ነው። ዛሬ ላይ መሰረቱን አሸዋ ላይ የጣለው ትውልድ እምነታቸው በሰው ፊት በርቶ ዓለምን በመልካም ምግባራቸው ድል ከነሱት ቅዱሳን ይልቅ እምነቱን ጾም፣ ጸሎት፣ ስግደት፣ በጎነትና ምን እንደሆነ የማያውቁ ግለሰቦች ላይ መጣልን መርጧል። የእመቤታችን የመላእክት የጻድቃን ሰማዕታት ታምር ማድረግ ጆሮውን ጭው የሚያደርገው ያጥማቂ ከሌ የፓስተር ከሌ ታምር ማድረግን የሚቀበልና የሚስማማው ትውልድ በምን አይነት የሞራል ልዕልና የእግዚአብሔር ቅዱስ አላያፉን መክፈት እንደሚችል መረዳት ብንችል ደስ ይለኝ ነበር። በዚህ ዘመን ትልቁ የትችት ማጠንጠኛ የሆነችው አምላክን በድንግልና የወለደች እመቤታችን ቅድስት ድንግል ማርያም መሆኗን ማየት እጅጉን ያሳዝናል። ለነገሩ የዘንዶውን ራስ ይቀጠቅጣል የተባለው ከሆዷ መንጭቷልና በሚጋልባቸው ፈረሶች አማካኝነት ምንጩ ላይ ጦሩን ቢሰብቅ የሚገርም አይደለም። ማርያም መንግሥተ ሰማያት መጣ የምታስገባ እንኳን አምላክን በድንግልና የወለደች በእምነቷ ጸጽ ያልተገኘባት እናት ይቅርና ምእመንን አስተምራለሁ ያለ የየትኛውም ሃይማኖት ተከታይ መምህር ዓላማው የሚሰብከውን ምእመን ገነት መንግሥተ ሰማያት ማስገባት ነው። መቼም የትኛውም ሰባኪ የሚሰብከውን ምእመን ለገሃነመ እሳት የሚያዘጋጅ ዓላማ ያለው ስብከት ሊያስተምር እንደማይችለው ሁሉ እመቤታችን ቅድስት ድንግል ማርያምን ጨምሮ ሁሉም ቅዱሳን መሻታቸውና ዜና ሕይወታቸው የሚያስተምረን የሚሰብከን ሁሉንም ምእመን ገነት መንግሥተ ሰማያት መርቶ በማስገባት የክብሩ ወራሽ የስሙ ቀዳሽ ማድረግን ነው። ስለዚህ መንግሥተ ሰማያትን መርቶ ማስገባት እንደ ሰርግ ቤት ድንኳን ሰባሪ ድንኳን ሰብሮ ከማስገባት ጋር ማመሳሰል ተገቢ አይደለም። ዛሬ ላይ በሕይወት ያሉ ቅዱሳን አባቶቻችንም እነዚህን የእምነት መሠረት የሆኑና ከግንዱ ክርስቶስ ጋር ለመጣበቅ ድልድይ ሊሆኑ የሚችሉ ቅዱሳንን ባልተገባ አካሄድ የሚተች የሚያብጠለጥልና ክብርን ለማሳጣት የሚሞክር አካልን በጽኑ ሥልጣናችን እናወግዛለን ማለታቸው ወደ ክርስቶስ የምታደርሰውን የእምነት ጎዳና ማጠንከራቸውና ማቅናታቸው እንጂ ምእመኑ ላይ ሽብርን ለመንዛት የተደነገገ ሥርዓት አይደለም። ወደ ክርስቶስ እንድንደርስ የሚያደርገንን መንገድ ማፈራረስ ላይ የተጠመደን አካል እናወግዛለን ያሉንን አባቶች ከመቀበል ይልቅ ምን የተሻለ አማራጭ ሊገኝ ይችላል? ቅድስት ቤተ ክርስቲያናችንም ለቅዱሳኑ መታሰቢያ የሆኑ ዘንድ በስማቸው የምትሰይማቸውን የተለያዩ ቀናቶችና ቤተ መቅደሶች ዋናው ዓላማው እያንዳንዱን ጊዜያቶቻችንን ከግንዱ ከክርስቶስ ጋር የማገናኘት ተልእኮን የሚያከናውኑ ናቸው። ቅርንጫፍ ከግንዱ ለደቂቃ ከተለየ የመድረቅ አደጋ እንደሚያጋጥመው ሁሉ እኛም ከግንዱ ክርስቶስ ጋር ለመጣበቅና በሃይማኖትና በምግባር ላለመድረቅ የምናደርገውን ጉዞ በተለያየ መልኩ የማገዝ ሥራን ያከናውኑልናል። በዚህ ዘመን የፓስተር ከሌ ቸርች ሲባል ምንም የማይመስለው አካል የመርቆሪዮስ፣ የጊዮርጊስ፣ የእመቤታችን፣ የሚካኤል፣ የገብርኤል ቤተ ክርስቲያን ስንል ለምን እንደተሳሳትን ሊነግረን እንደሚሞክር አይገባኝም። በፓስተር ከሌ በአጥማቂ ከሌ እንዲህ አይነት ተአምር ተሰራ ሲባል እጁን በአፉ የሚጭነው አካል በሚካኤል ጸበል፣ በእመቤታችን እምነት ወዘተ ይህ አይነት ተአምር ተደረገ ስንል ፈኒ ነገር አወሩ፣ ጻፉ እያሉ ሊያብጠለጥሉን ይሞክራሉ። እንደውም ስህተት ነው ካሉ ስህተት የሚሆነው ተነግሮና ተተርኮ የማይዘለቀውን በእኔና በእያንዳንዳችን ቤት ውስጥ ከዚህ ቀደም ያደረጉትንና አሁንም እያደረጉ ያሉትን የቅዱሳኑን የተአምርና የቸርነት ሥራ በመጽሐፍ ጥራዝ መልክ ለማዘጋጀት መሞከር ነው። ቅዱስ እግዚአብሔር በሰጣቸው ጸጋና ችሮታ በጠላት አሰራር ላይ ያደረጉትን ተአምር ሁሉ ይጻፍ ቢባል ስንት ሊትር ቀለምና ምን ያክል ስፋት ያለው ወረቀት ሊያስፈልግ እንደሚችል መገመት አዳጋች ነው። ቤተ ክርስቲያናችንም ጉልላቷ፣ ጣራዋ፣ ግድግዳዋና ወለሏ የታነጸው በክርስቶስ መሠረትነት ስለሆነ የማንንም ጣልቃ ገብነት ወይንም እርዳታ አትፈልግም። እኛም በነቢያትና በሐዋርያት መሠረት ላይ የታነጽነው ልጆቻቸው
በዚህ አካሄድ እነታችንን እናጸናለን እንጂ ማንንም እየተነሳ በሚያመጣው አጀንዳ እየተጠመድን በእንቶ ፈንቶና ባልተገባ አካሄድ የምናባክነው ጊዜም የለንም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታቆት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን። Thank you.